ከቅርብ ጊዜ ወዲህ በኢትዮጵያ እየተስፋፋ የመጣው የኢንዱስትሪ ፓርኮች ኢንቨስትመንት ለሀገሪቱ ከሚያስገኘው የውጭ ምንዛሪ ባለፈ በከፍተኛ መጠን ለዜጎች የስራ ዕድልን ፈጥሯል። በውስጡ 13 የተለያዩ ኩባንያዎችን የያዘውና ወደ 19,000 ለሚሆኑ ዜጎች የስራ ዕድልን የፈጠረው የቦሌ ለሚ ኢንዱስትሪ ፓርክም በሀገሪቱ ከሚገኙ ኢንዱስትሪ ፓርኮች አንዱ ነው። በዚህ ኢንዱስትሪ ፓርክ ውስጥ ከሚገኙት ፋብሪካዎች አንዱ የሆነው የጄጄ ጨርቃ ጨርቅ ፋብሪካም ከ8,000 በላይ ለሚሆኑ ዜጎች የስራ ዕድልን ፈጥሯል። ፋብሪካው 95% ምርቱን ለአሜሪካ ገበያ ያቀርባል። ከምናመርታቸው ምርቶች 95% የምንልከው ለአሜሪካ ገበያ ነው። ለአሜሪካ ገበያ 95% የሚሆነው ምርታችንን ስንልክ አንዱና ትልቁ ተጠቃሚ የሚያደርገው ድርጅቱን የአጉዋ ወይም ደግሞ እዚህ ኢትዮጵያ ውስጥ የተመረቱ ምርቶች አሜሪካ ውስጥ ሲገቡ ከቀረጥ ነፃ የመግባታቸው ይሄ አንዱ አበረታች እድል ነው ለባለሀብቶቹ። ባለሀብቶቹ ይህንን ተጠቃሚነታቸውን በማረጋገጥ በከፍተኛ ሁኔታ በጥሩ ተነሳሽነት በመስራት ላይ ይገኛሉ ማለት ነው። ለ5000 ዜጎች የስራ እድልን የፈጠረው የሺንቲ ሲቲፒ ጨርቃ ጨርቅ ኩባንያም 80% ምርቱን ለአሜሪካ ገበያ የሚያቀርብ መሆኑን የኩባንያው ዋና አስተዳዳሪ ሃሪ ቾይ ተናግረዋል። Approximately 80% of our export goes to the United States. 80% የሚሆነውን ምርታችን የምንልከው ወደ አሜሪካ ገበያ ነው። 10% ወደ አውሮፓ ሀገራትና ቀሪውን ምርታችን ደግሞ ወደ ኤሲያ ሀገራት ነው የምንልከው። ስለዚህ የአጉዋ ከቀረጥ ነፃ ተጠቃሚነት የሚሰረዝ ከሆነ 80% ምርታችን ተጠቃሚነቱ ያንሳል። የአጉዋ ከቀረጥ ነፃ ዕድል ቢነሳ ይበልጥ ተጎጂ የሚሆኑት የስራ ዕድል የተፈጠረላቸው ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች በመሆናቸው አሜሪካ ጉዳዩን በትኩረት ልታየው እንደሚገባም የጄጄና የሺንቲ ሲቲፒ ጨርቃ ጨርቅ ፋብሪካ አስተዳዳሪዎች አሳስበዋል። የአጉዋ ተጠቃሚነት ቢነሳ በትልቁ ሊጎዳ የሚችለው አብዛኛውን ሰራተኛ ማለትም እዚህ እንደምታዋቸው እኛ ጋር የሚሰሩ ሰራተኛው የደሃው ማህበረሰብ ክፍል ናቸው። የደሃው ማህበረሰብ ክፍል ደግሞ ከዚህ ይሄን ጥቅም አጣ ማለት ምናልባት በጣም ከፍተኛ ወደሆነ ጉዳት ስንሄድ ስራ ማጣት ሊመጣ ይችላል። ስራ ማጣት በእነዚህ ሰራተኞች ወይም ደግሞ አሁን ባለው ሁኔታ ከፍተኛ የሆነ የሰብአዊ ቀውስ ያመጣል ብዬ ነው እኔ የማምነው። የዚህ አይነት ውሳኔ ከመወሰኑ በፊት በተቻለ መጠን ያሉ ነገሮችን በደንብ ማየት ይኖርባቸዋል ብዬ አስባለሁ። እዚህ ያለው ሰራተኛ በመቶ ሺዎች የሚቆጠር ምናልባት ወደፊት ደግሞ ቁጥሩ በከፍተኛ ሁኔታ የሚጨምርበት ሁኔታ ነው ያለው። We have 5000 workers. 5000 የሚሆኑ ሰራተኞች አሉን። የአጉዋ ተጠቃሚነት የሚሰረዝ ከሆነ የነዚህ ሰራተኞች እጣ ፈንታም ጥያቄ ውስጥ ነው የሚገባው። ስለዚህ አሜሪካ የአጉዋ ከቀረጥ ነፃ ዕድልን ፈጽሞ ልትሰርዝ አይገባም። ሽፈራው ሰለሞን በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኦፕሬሽን ዘርፍ ምክትል ዋና ስራ አስፈጻሚ ናቸው። አሜሪካ ኢትዮጵያን ከአጉዋ ተጠቃሚነት ለመሰረዝ ማሰቧ የዜጎችን በህይወት የመኖር ዕድል ጥያቄ ውስጥ ማስገባትና ዓለም አቀፍ ድንጋጌዎችን መጣስ ነው ብለዋል። የሰብአዊ መብት አከብራለሁ ለሰብአዊ መብት ተቆርቋሪ ነኝ የሚል መንግስት ሀገር ሌሎች ዜጎችን በህይወት የመኖር መብት ሁሉ እንቅፋት ሊፈጥር በሚችል መልኩ ውሳኔ ለመስጠት ጥረት ያደረገ መሆኑ አግባብ ነው ብለን አናምንም በእኛ ኮርፖሬሽኑ። ምክንያቱም እዚህ ቀደም እንደተጠቀስኩልህ ከ80 ሺህ በላይ ወጣቶች ናቸው በኢንዱስትሪ በተለይ ሌሎች የግል ኢንዱስትሪ ፓርኮችን ሳን አጠቃለል በኮርፖሬሽኑ የተገነቡ ኢንዱስትሪ ፓርኮቹ 80,000 ሰራተኞች አሉ። ይሄ ማለት ደግሞ ቀጥተኛ ያልሆነ የስራ ዕድል የተፈጠረላቸው ይሄንን ቢያንስ በሁለት እንኳን ብናባዛው ከ200,000 በላይ ሰራተኞች ወይም ዜጎች በከዚህ ተጠቃሚ ናቸው ብለን መውሰድ እንችላለን። እነዚህ ሁሉ የስራ ዕድል እንዲያጡ ማድረግ ሰርተው እንዳይበሉ ማድረግ በህይወት የመኖር መብታቸው ላይ ሁሉ ችግር መፍጠር ይሄ ደግሞ ከኢንተርናሽናል ኮንቨናንት ወይም ደግሞ ከዓለም አቀፍ ድንጋጌዎች ሁሉ ተቃራኒ የሆነ ነው። የኢንዱስትሪ ፓርኮች ግንባታ መስፋፋት ከፍተኛ የስራ ዕድል በመፍጠሩ ከኢትዮጵያ ወደ ውጭ ሀገራት የሚደረገውን አሰቃቂ ህገወጥ ስደት እየቀነሰ ነው። ኢትዮጵያን ከአጉዋ ለመሰረዝ ማሰብ ይህንንም ያላገናዘበ በመሆኑ ሊታሰብበት ይገባል ተብሏል። ከዚሁ ጉዳይ ሳንወጣ አሜሪካ ለአፍሪካ ሀገራት የሰጠችው ከቀረጥ ነጻ ዕድል አጉዋን በመጠቀም ምርቶቻቸውን የሚልኩ ኩባንያዎች በኢትዮጵያ በሺዎች ለሚቆጠሩ ዜጎች የስራ ዕድል ፈጥረዋል። የስራ ዕድል ተጠቃሚ የሆኑትም አብዛኞቹ ሴቶች ናቸው። ከነዚህ መካከል በአዲስ አበባ ቦሌ ለሚ ኢንዱስትሪ ፓርክ ሰራተኛ የሆነችው ሂሩት አበበ አንዷ ናት። ተጠቃሚነቷን ከራሷ ነው። እኔ ሂሩት አበበ ይባላል። የምሰራው በጄጄ ኢንዱስትሪ ፓርክ ነው።
ስራውን ስጀምር በ800 ብር ነው የጀመርኩት። ከዛ ወደ ኦፕሬተር ወደ ሊደር አደኩ ማለት ነው። ከሊደር ደግሞ ወደ ሱፐርቫይዘር አደኩ። አሁን የሚከፈለኝ ደግሞ 6100 ብር ነው። እዚህ በመስሪያ ቤት ያገኘው ጥቅም መጀመሪያ 10ኛ ክፍል ነበርኩ። ከዛ የማታ ወደ አካውንት መማር ጀመርኩ ማለት ነው የማታ። ከዛ አካውንቲን በአካውንቲ ተመርቄያለሁ። ከዛ በኋላ ደግሞ ትዳር አለኝ። ትዳሬ ላይ ደግሞ አሁን የአንድ ልጅ እናት ነኝ ማለት ነው። እና ልጄንም የማስተዳድረው ትምህርቴንም ሌላ ነገርም የማደርገው እዚህ በመስራቴ ነው ማለት ነው። እኔ እዚህ ባልገባ ኖሮ አንደኛ የትምህርት እድል አላገኝም ነበር ማለት ነው። የትምህርት እድል ያገኘሁት ቀን በምሰራው ገንዘብ ማታ እየተማርኩ ነው ማለት ነው። ከዛ ሲቀጥል ደግሞ አሁን የአንድ ልጅ እናት ነኝ። ልጄንም ቤተሰቤንም የምረዳበት እዚህ ስለምሰራ ነው ማለት ነው። ይሄ ስራ የለም ማለት እኔ ብቻ ሳልሆን እዚህ የምንሰራው አብዛኛው ሴቶች ነን ማለት ነው። እና ድርጅቱ ቢያንስ ከሴቶች ነን ከ8000 ሰው በላይ ነው እያሰራ ያለው ማለት ነው። ያ ማለት አንደኛ ትምህርት ያልጨረስን ሰዎች ነን እዚህ የምንገባው ማለት ነው። ገና የማታ እየተማርን ነው ትምህርታችንን የምናሳድገው። አንደኛ እሱ ነው። ሁለተኛ ደግሞ ቤተሰብ ይበተናል ማለት ነው። እዚህ ስለሰራው ነው የምማረው ቤተሰቤንም የማስተዳድረው። እንደገና ደግሞ ወደ አረብ ሀገርም አሁን አረብ ሀገር አብዛኛ ጊዜ በፊት ይህን ነበር እዛ የምንሰራው ማለት ነው። አሁን ግን እዚህ እየሰራን እየተማርን ቤተሰብ እያስተዳደርን ነው የምንኖረው። ለእኔ ብዙ አስተዋጽኦ አለው። ለሌሎችም በጣም አብዛኛው የምንሰራው እዚህ ሴቶች ብቻ ነን ማለት ይቻላል። ስለዚህ በጣም ከፍተኛ የሆነ ገቢ ነው የምናገኘው።